ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ በእጥፍ ብዝት ብዝት ዝት ይበልልኝ። እንግዲህ ዛሬ በሩዝ የሚበላ የበግ አልጫ ወጥ፣ እዚህ አረብ ሀገር የሚሰራ የበግ አልጫ ወጥ ልሰራ ነው። የሚያስፈልገኝ ሽንኩርት፣ ካሮት፣ ድንች፣ ሌላም አትክልት ካለ ማድረግ ይቻላል። ስጋዬን በደንብ እጥብ አደረግኩትና ውሃ አጥቤ በውሃ በደንብ አጥቤ ጨው ጨምሬ ጥዳለሁ። ሽንኩርቴን ደግሞ በሌላኛው ብረት ድስት ከጎኑ አቁላላለሁ። ቅመሜን መጥኛ ያዘጋጅቻለሁ። መጥኛ ያዘጋጀሁት ቅመም አለ። ዘይት በዚህ በማመሰያው አራት ጨምራለሁ። ዘይት አላበዛም። ዘይት ብዙም ተፈላጊ አይደለም እና ዘይት አላበዛም እና ሽንኩርቱም በዚች አራት ጨምሬ ያቁላላለሁ። እንዳያችሁት ቅመም፣ ጨው ጨምሮ ይኸውና ኬ እንትን አለው ማጂ ኬሪ ያለው ካሪ ያለው እና የተደበላለቀ ቅመም አለው። የተደበላለቀ ቅመም ሙሸከል የሚባለው ድብልቅልቅ ያለ ብዙ አይነት የያዘ አንድ ቅመም አለ። እሱንና የተሸከሸከ በርበሬ የሚመስል ከቅመም ጋር የተሸከሸከ እሱን አርጌ ጨምሬ ውሃ ጠብ እያረኩ አቁላላለሁ። ውሃ ጠብ እያረኩ እሱን አቁላላለሁ። እንደዚህ እያረኩ ሽንኩርቴን ውሃ ጠብ እያረኩኝ እንዳይዝብኝ ውሃ ጠብ እያረኩ አቁላላለሁ። ስጋው እንደምታዩት እዚህ ጋር የበግ ስጋ ነው። እንዲህ እንዲፈላልኝ ነው የምፈልገው። ቀስ ብዬ እሳቱን ቀንሸዋለሁ። እንዲህ እንዲፈላልኝ የፈለግኩበት ምክንያት አረፋውን ከላይ አነሳዋለሁ። አረፋው የእሱ ቆሻሻ ስለሆነ እሱን አነሳለሁ። እሱን አንስቼ ነው ከዛ በኋላ ልክ አረፋውን ሲጨርስ ፈልቶ አረፋውን ሲጨርስ ወደዛኛው ማደርገው። አሁን አረፋውን ነው ማነሳው እና አረፋውን ከላይ እያነሳሁኝ አረፋውን እስኪጨርስ ድረስ እንግዲህ እንተከተካል ማለት ነው። እሳቱን ቀንሼ አረፋውን በደንብ እስኪጨርስ ድረስ ነው የሚንተከተከው። ልክ አረፋውን ሲጨርስ እዚህ ጋር ውሃ ጠብ አድርጌ እያቁላላ ያለሁት ሽንኩርት አለ፣ ወደ እሱ አደርጋለሁኝ። እዚህ ላይ እንግዲህ ከቅመሞቹ ጋር እርድም አለ፣ ጨውም አለ፣ ማጂም አለ፣ የተቀላቀለ ቅመም ደግሞ አንድ ላይ ቅልቅል ቅመም አለ፣ እሱ አለ። አሁን ያው አረፋውን ጨርሷልና በቅቶታል። ያው የተገነፈለ ስጋ ነው እንግዲህ ያገነፈልኩትን ስጋ ወደ አቁላላሁት ሽንኩርት እጨምራለሁ። ያገነፈልኩትን ስጋ እንግዲህ እዛ ጋር ጨምሬ እሱን አቁላላለውኝ። እሱም ባለው አቁላላለውኝ። ካስፈለገ ደግሞ ውሃ ጠብ እያረኩኝ በደንብ ስጋውን እዛው ላይ አቁላላለው። ነጭ ሽንኩርትና ዝንጅብል እስካሁን አልጨመርኩም። ፈጭቼ አስቀምጬ ያለው እስካሁን ግን አልጨመርኩም። እጨምራለሁ አሁን ይሄንን ትንሽ እንትን ካለልኝ በኋላ አሁን ጨምራለሁ። ይኸው አሁን እንግዲህ እንደዚህ ትንሽ ተወዋለሁ። ከዛ አሁን ይኸው ነጭ ሽንኩርትና ዝንጅብል ላይ እንደዚህ ጨመርኩኝና አብሬ አቁላለዋለሁ። ለመጀመሪያ ሳቁላላ ነጭ ሽንኩርትና ዝንጅብል ይይዛል። አሁን ግን እንደዚህ ማድረጌ ጥሩ ነው እንዳይዝ እና ወደ ስጋው ደግሞ ጣዕሙ ወደ ስጋው በደንብ እንዲገባ ይረዳዋል። እንግዲህ የበግ ወጥ ነው የምሰራው ዛሬ። የበግ ወጥ በሩዝ የሚበላ በደንብ መረቅ ያለው ራስ ያለ በደንብ መረቅ ያለው እንግዲህ እንደኛ እንደ ኢትዮጵያ ችክን ያለ አይደለም። የኢትዮጵያ ሲሆን ችክን ያለ ይሆናል። ይሄኛው ግን ያው አረቦቹም በብዛት እንደኛ ችክን ያለ ነገር አይወዱም። ራስ ያለ ነገር ነው ፍትፍት አድርገው መብላት የሚፈልጉት።
እንደውም በላዩ ላይ ራሱ ሮብ ሮብ ይጨምሩበታል። ሮብ ምንድን ነው ግን የሚባለው? በእኛ አሬራ ነው፣ አጓት ቀጭኑ ነው አይደል? አሬራ ነው በቃ። አይቡ አይብ፣ ለምን አይብ ይወጣዋል እንጂ። ሮብ የሚባለው እኮ አይብ ይወጣዋል፣ ግን ቀጭን ነው። አሁን ሮቡ ሮብ የሚባለውን ገዝተን ነው እኛውን አይብ የምናወጣው እዚህ። ስለዚህ አይብ ከወጣለት እንትን ነው ማለት ነው። አጓት አይደለም። ቆይ ምንድን ነው ስሙ? አሁን ድንችና ካሮቴን ይኸውላችሁ በትልልቁ ነው ያረኩት በብዛት እዚህ። ወጥ ድፍኑንም ይጨምራሉ። አሁን ወጥ ቤት ሲሰሩ ወንዶቹ ድፍኑንም ይጨምራሉ። ድንች ኩሳም ይጨምራሉ፣ በደርጀን ይጨምራሉ። ብቻ ያለው ይጨመራል። እኔ ደግሞ ዛሬ ካሮትና ድንች ጨመርኩኝ። ካሮትና ድንች ጨመርኩኝ ዛሬ እኔ እና አይቡ። ምንድን ነው ያልኳችሁ? አይብ አሬራ፣ አሬራ ነው፣ አሬራ ነው ሮብ የሚባለው ለካለ። ከዛ አሬራው ደግሞ ሲጣድ አይብ ይወጣዋል። በቃ አሬራ አድርገውበት ሁሉ እንትን ይላሉ። ከዛ በኋላ ነው አጓት የሚሆነው አይደል? እና የውላችሁ አሁን ይሄንን ይሄ ትክትክ ካለ እንደኛ ቢሆን ይወጣ ነበር አይደለ? እንደዚህ ደግሞ ራስ ያለ ስለሆነ የሚፈልጉት ውሃ እያሞኩኝ ነው። የፈላ ውሃ አለኝ፣ እሱን እዚህ ላይ ጨምራለሁ። የፈላ ውሃ ማድረጌ ጥቅሙ ምንድን ነው? ድንቼና ካሮቴ ብስል ብሎ እንዳይፈርስ ይረዳኛል። ስጋው እንዳያችሁት በስሏል እዚህ ጋር። አሁን የማፈላው ውሃ አምጥቼ እዚህ ላይ ጨምራለሁኝ። መረቅ እንዲኖረው በደንብ አድርጌ ነው የምጨምረው። ከዛ ያንን ተክትክ ሲል አወጣዋለሁ ማለት ነው። ይሄን ያልጨመርኩት ሳልሳውን ሲቆይ ጎምዘዝ እንዳይል አሁን ከውሃው ጋር ብዙ ተክተክ ብሎ እንዲወጣ ብዬ ነው። ይሄ ውሃውን እንዳያችሁት ነው። ውሃውን ጨመርኩኝ። አሁን ጨመርኩኝ እና ከደንኩትኝ ተክተክ። ከዛ መረቁን በደንብ ስለሚፈለግ እንግዲህ በደንብ ምጥጥ እስኪያደርግ አልጠብቀውም። ደረቅ ማለት የለበትም ከዘይት ጋር ከእንትን ጋር ከሩዝ ጋር ስለሚበላ እና ቤተሰቦቼ ሰብስክራይብ ያላረጋችሁኝ ሰብስክራይብ አድርጉኝ፣ ቤተሰብ አድርጉኝ። ሀሳብ አስተያየታችሁን ኮሜንት ላይ ያስቀምጡልኝ። ያው ይኸውና እንግዲህ የጨመርኩት የፈላ ውሃ ነው፣ ተንተክትኳል። ቲማቲም ሳልሳዬንም ጨምር ያለው እንዳያችሁት ፍርስ እንዳይል ስለፈለግኩኝ ነው የፈላውን የጨመርኩት። ይኸው ብስል ብሏል። ካሮቱ አልሞተብኝም። ያው እና እንግዲህ መረቅ ያለው በሩዝ የሚበላ የበግ ወጥ ማለት ይሄ ነው። መረቁ እንደ ፍላጎታችሁ መቀነስን ትችላላችሁ። እና ተፈደሉ እንብላ እያልኩኝ ነው። ሰብስክራይብ ማድረግ አትርሱ። ቤተሰብ ከኔ ጋር ሆኖ አበረታቱ። መለቃቸው ቪዲዮዎች እንዲደርሷቸው የደውል ምልክቷን ተጫኗት። ስለነበራችሁ አመሰግናለሁ። ተባረኩልኝ። ክብር ክብር ብር በሉልኝ። ሰላማችሁ